የዚያ ቤተሰብ እጣ በ2005 ሻሸመኔ ህይወት እንደወትሮ ሞቅ ብሎባት ቀጥሏል። ሻሸመኔ ከጊዜ ወደ ጊዜ ያደገች ያለች ከተማ ናትና ብዙዎች ከአጎራባች ከተሞች ለንግድ ስራና ለኑሮ ያሉ የሚፈልሱባት ስፍራ ሆናለች። ይቺ የምራብ አርሲ ዞን ዋና ከተማ በነዋሪዎቿ ደምቃ ከንጋት እስከ ምሽት ድረስ የህይወት ውደቷን ሳታቋርጥ ቀጥላለች። የራስ ተፈሪያን እምነት የሚከተሉ ጃማይካውያንና መሰሎቻቸው የሆኑ ኢትዮጵያውያን ሻሸመኔን ሻሻመኔ ብለው ይጠሯት ከጀመሩ ሰነባብተዋል። ይቺ የምድር ገነት የሆነች ሻሸመኔ ለራስ ተፈሪያንስ ተከታዮች ተጠርታ የማትጠገብ የተስፋ አገራቸው ርስት ናት። ብዙዎችም ሻሸመኔን ከራስ ተፈሪያኒዝም ጋር የሚያያዙትም ለዚሁ ይመስላል። መስከረም ከጠባ ክፉ ነገር ሰምታ የማታውቀው ሻሸመኔ በዚህ ወቅት ድንገት የተከሰተባት አስደንጋጭ ዱብዳ ነዋሪዎቿን ከጫፍ ጫፍ ያነቃነቀና በሐዘን ያኮራመተ ነበር። የአንዲት እናትና የሁለት ልጆች እልፈት ህይወት ጉዳይ ሃይማኖት ደሳለኝ በሻሸመኔ ቅርንጫፍ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ውስጥ የምትሰራ ባለሙያ ናት። ከወደደችውና ከፈቀደችው ባለቤቷ ጋር በትዳር ከተሳሰሩ ካለፈው ዓመታት ጀምሮ አንድም ቀን ኮሽ ብሎባቸውና ክፉ ተሰምቶባቸው አያውቅም ነበር። ብዙዎች የሃይማኖትን ቅንጸባይ አለማቅማማት ይመሰክራሉ። አንድም ዕለት ከባለቤቷ ጋር ተጣልታ የማታውቅ ስለመሆኗም ብዙ ጎረቤቶቿ የሚናገሩለትና የሚቀኑበት የትዳር ህይወቷ ገጽታ ነው። ሃይማኖት በምትሰራበት መስሪያ ቤት ውስጥ ባላት ተወዳጅነት ባህሪ ምክንያት ከብዙ ባልደረቦቿ ጋር መልካም የሆነ ግንኙነት ነበራት። ይቺ ሴት ከባለቤቷ ጋር በትዳር ከተጣመረች በኋላም ቢሆን 2 ዓመት ልጅ ሳይወልዱ ኖረዋል። ባለቤቷ እንደሚናገረው ሁለቱም ያላቸው ፍቅርና መተሳሰብ በመካከላቸው ያለውን ግንኙነት ጥብቅ አድርጎታል። የኑሮ ደረጃቸው የሚያንደላቅቃቸው ባይሆንም ባላቸው የመደሰትና ባገኙት የመርካት ልምዳቸው ከፍቅራቸው ጋር ተዳምሮ 2 ዓመታት በደስታ ለማሳለፍ ችለዋል። ከ7 ዓመታት በፊት የመጀመሪያ ልጃቸውን ሲወልዱ የጥንዶቹን ፍቅር እያሞቀ መጣ። በዚያ መተሳሰብና መዋደድ መካከል ልጅ ተጨምሮበት ትዳራቸው በደስታ የተሞላ ሆነ። ይህን የመጀመሪያ ልጃቸውን እንደ ዓይናቸው ብሌን እያዩና እያሞላቀቁ ነው። በተለይ ሃይማኖት ለልጇ የነበራትን ፍቅር ሁሉም ያውቋል። ልጅ ማሳደግስ እንደ እርሷ፣ ትዳርስ እንደ እርሷ እየተባለ የተቀናባት ሴት ናት። ከ4 ዓመታት በኋላ ሁለተኛ የሆነችውን ሴት ልጃቸውን መክሊትን ሲወልዱ ቤታቸው በልጅም በደስታም በነዋይም ሞላ። አሁን ይህን የሞላ ቤትና ፍቅር ይዘው ይህን ደስ የሚል ሕይወት ይዘው ቀናቸውን በምስጋና ይቆጥራሉ። መክሊት 3 ዓመታት ሲሞላት ሃይማኖት 3ኛ ልጇን ለመውለድ የ4 ወር ነፍሰ ጡር ናት። ልጅን በወግ በወጉ እያሳደጉ ቤትን በዘር መሙላት፣ ትውልድን መቀጠል፣ ራስን ማደስ የመልካም ትዳር ሕይወት መገለጫ ነውና እነ ሃይማኖትም በዚሁ አስተሳሰብ ውስጥ ናቸው። ሃይማኖት ከባለቤቷ ጋር ባላት ፍቅር በልጆቿ እየደገመችው፣ አንዱ ራሱን ሲችል ሌላ እህትና ወንድም እየፈጠረችላቸው በደስታ ልጆቿን ታሳድጋለች። የቤቱን ሙሉ ኃላፊነትና የልጆች ማሳደጉን ጉዳይ በጋራ ይዘውት አንዳቸው አንዳቸውን እያሰቡና እየደገፉ ቀኑን አሳልፈውታል። የሃይማኖት እርግዝና እንደ ወትሮ ሁሉ የባለቤቷን እንክብካቤ አላጎደለባትም። ልጆቿም ከወራት በኋላ ወደዚህ ምድር የሚቀላቀለው ወይም የምትቀላቀለው አዲስ ቤቢ ጉዳይ ከልባቸው እጥፈው በደስታ የእናታቸውን ሆድ ይነካካሉ፣ በጉጉትም ይጠብቃሉ። እናት የ7ና የ3 ዓመት ወንድና ሴት ልጆቿን ጥያቄ በፍቅር እየመለሰች ስለሚመጣው ስለምትመጣው
አዲስ ልጅ ታወራላችኋለች። ባልም ሚስትም ካሏቸው ልጆች ቀጥሎ የሚመጣው አዲስ ጻነ ጉዳይ በጉጉት ያስጠበቃቸው ነው። ደፍንሻሻመኒ የነዚህን ጥንዶች ህይወት ያውቃል። ሃይማኖት ከመስሪያ ቤትም ከሰፈርም ከጓደኛም ከወዳጅም ተግባቢና ትሁት ልጅ በመሆኗ ብዙዎች ይወዷታል። ለርሷ ስኬትና መልካም ነገር የማይመኝ ሰው የለም። ሃይማኖት ሆዷ እየገፋ ሲመጣ ሁለት ልጆቿንና ቤቱን ለብቻዋ ይዛ መጓዝ አልሆነላትም። አጋዥ ፈለገች። የፈለገችው እድሜዋ ትልቅ ያልሆነን ከልጆቿ ጋር እህት ሆና ስራም ልትረዳት የምትችል ልጅ እግር ወጣት ነው። በተለይ በምትወልድበት ጊዜ ልትረዳት የምትችልና ልጅም የምትጠብቅላት ልትሆን ተመኝታለች። ለዚህ ፍላጎቷ እሁን መሆን ሰው ፍለጋ ወጣች። ያገኘቻት አንዲት ልጅ እግር አይኗ ገብታለች። ደስ አላት። ይህችን እንዳየቻት ቀልቧ የፈቀዳትን ልጅ ወሰደቻት። አዲሷ ሰራተኛ ትዕግስት ላጲሶ ወደና ሃይማኖት ቤት ከገባች ዕለት አንስቶ ደስተኛ ነበረች። ሃይማኖት ይህችን 18 ዓመት ያልሞላት ልጅ እግር እንደ ልጇ እያየች ልትንከባከባትና ሁሌም ከእሷ ጋር ልታኖራት ፈልጋለች። ከገባችበት ጊዜ አንስቶም በተቻላት መጠን ያላትን ሁሉ እየሰጠችና እያደረገችላት ልጅቷ የልጆቿ ጓደኛና የቤተሰቡም አባል እንድትሆን ለማድረግ ጥራለች። ትዕግስትም ልጅ ናትና የሃይማኖትን ልጆች እንደ ወንድምና እህቷ፣ ሃይማኖትና ባሏንም እንደ አባትና እናት እያየች በደስታ መኖር ጀምራለች። 30 ቀናት በዚያ መልክ አለፉ። ከአንድ ወር ከ15 ቀን በኋላ ኅዳር 15 ቀን 2005 ዓ ም ምሽት ላይ የሻሸመኔ ከተማ የዘወትር ሙቀትና ድምቀቷን ተከናንባ ዓለም 9 ብላለች። የሃይማኖት ቤት የሁልጊዜም አይነት ያልተለየ ተግባር ነው የተከናወነበት። ባለቤቷ አቶ መላኩ ለሥራ ጉዳይ ወደ አዲስ አበባ የሄደበት ወቅት በመሆኑ በቤት ውስጥ ያለችው እሷ፣ ሁለት ልጆቿና ሠራተኛዋ ብቻ ናቸው። ቀን ሠራተኛዋ ትዕግሥት ቃለ አብን ከትምህርት ቤት ወደ ቤት አምጥተዋለች። ዕለቱን ምንም አይነት ጸብ በቤቱ ውስጥ አልተፈጠረም። ትዕግሥት ፈቃድ ጠይቃ ሃይማኖት እንደምትሰጣት ነግራት ነው ልጁን ልታመጣ ወደ ትምህርት ቤት የላከቻት። ነገር ግን ትዕግሥት ፈቃድ መውጣት በፈለገችበት ዕለት ቤት ውስጥ ሰው ስለሌለ ሃይማኖት ይህንኑ ነግራታለች። በትዕግሥት ላይ የታየ ቅሬታ የለም። ዕለቱም በሰላም አልፏል። ይህቺ ሠራተኛ እዚህ ቤት ልትሠራ ከመጣች ገና አንድ ወር ከ15 ቀናት ብቻ ያለፉ ቢሆንም ከቤተሰቡ ጋር ለመዋሃድ ግን ጊዜ አልፈጀባትም። ቀኑ በዚህ መልኩ መሽቶ ነጋ። የሃይማኖት በር አልተከፈተም። እንደ ወትሮ ይህች ሴት ቤቷን ከፍታ ልጆቿን ወደ ትምህርት ቤት ለመሸኘት ጉድ ጉድ ስትል አልታየችም። ራሷም ወደ ሥራ ለመሄድ ስትዘገጃጅ አልተሰማችም። ቤቱ በዝምታ ተውጦ በሩም ተከርችሞ ተዘግቶ ከውስጥ የሚሰማ ድምፅ ጠፍቷል። ዝምታ ነግሷል። ጎረቤት ተጠራጠረ። ወደ ውስጥ ሲገባ ያ የሃይማኖት ቤት እንዳልነበረ ሆኗል። ሁለት ልጆቿን አቅፋ እንደተኛች መንጋቱን እየተመኘች በሰላም አሳድረኝ ብላ አልጋዋ ላይ እንደተንጋለለች፣ ለሥራ የወጣውን ባሏን መልሳ ለማየት እንደተመኘች በዚያው አሸልባ ተገኘች። በአሰቃቂ ሁኔታ የአራት ወር ነፍሰ ጡሯ ሃይማኖትና ሁለቱም ልጆቿ በተኙበት በመጥረቢያ ተጨፍጭፈው ተገኙ። ደም የተኙበትን አልጋ ርሶት ቤቱም ነፍስ አልባ ባለቤቶችን አቅፎ ተገኘ። ሰው ተደናገጠ። ይህን አሰቃቂ ወንጀል የተመለከተው ሁሉ በፍጹም ድንጋጤና ፍርሃት ተዋጠ። ነፍሰ ጡር እናት ከሁለት ልጆቿ ጋር ያውም በተኛችበት በፋስ መጥረቢያ ተጨፍጭፋ መሞቷ ያላሳዘነውና አንጀቱ ያልበላው ሰው የለም።
ለክሶና ዋይታ በአካባቢው ነገሰ። ያ ህይወት የነበረው ቤት ወደ ህይወት አልባነት ተቀየረ። ድፍን የሻሸመኔ ከተማ ህዝብ አዘነ። ወሬው ከዚያ አልፎ በመላው አገሪቱ ተዳረሰ። ፖሊስ ይህን ጉዳይ በጥብቅ የሚከታተል የምርመራ ቡድን አቋቋመ። የዚህን ነፍሶች አጥፊ ያቺ ሰራተኛ ብቻ ናት ብሎ አላሰበም። ሰራተኛዋ በዕለቱ በቤቱ አልተገኘችም። የመጀመሪያ ጥርጣሬ ያረፈው በእርሷ ላይ ነበር። ይህን ጥርጣሬ ይዞ ፖሊስ የሰራተኛዋን ተያዥ ፍለጋ ሄደ። ትዕግሥት በዕለቱ ትሄድበታለች ተብሎ የታሰበው ቤትም እኚሁ ዘመዷ የሆኑት የአጎቷ ሚስት ጋር ነውና ፖሊስ እሳቸውን ያዘ። ተፈለገች፣ አልተገኘችም። ሴትየዋ ይህን ጉድ አያውቁምና ተደናገጡ። ሴትየዋ ፖሊስ ጣቢያ ሳሉ ስልክ ጮኸ። ትዕግሥት ነበረች። ፖሊስ ጆሮውን አቆመ፣ አነሱት። እዚያው ሻሸመኔ ቀበሌ 03 ውስጥ ተደብቃ መቀመጧን ነገረቻቸው። ፖሊስ በፍጥነት ወደ ስፍራው ተንቀሳቀሰ። በቦታው ላይ ግን ትዕግሥት አልነበረችም። ከብዙ ፍለጋና ክትትል በኋላ ግን ለክትትል የሄደው የምርመራ ቡድን ጉዞውን ቀጥሎ ትዕግሥትን የትውልድ ስፍራዋ አባቷ ጋር ሄዳ አገኛት። በቁጥጥር ሥር አውሎ ወደ ሻሸመኔ ሲመልሳት የፈጸመችውን ወንጀል በሙሉ አመነች። በዚያን ዕለት ከሃይማኖት ጋር ፈቃድ ስጭኝ ብላ ጠይቃ አልሰጥም ስላለቻት መናደዷን ነው የምትናገረው። በዚህች ምክንያት ብቻ እስኪመሽ ጠበቀች። ሲመሽ ሰዎቹ መተኛታቸውን ስታረጋግጥ ወደ ማድ ቤት ሄደች። ያየችው ፋስ መጥረቢያ በእጇ ገባ። ወደ መኝታ ቤት ይዛው ተመለሰችና በሦስቱም ነፍሶች ላይ ጥቃቷን ሰነዘረች። ሁሉም መሞታቸውን ስታረጋግጥ ነበር የቤቱን መብራት ያጠፋችው። እዚያ አስክሬን ባለበት ቤት ውስጥ እሷ ዓለም 9 ብላ ተኛች። ከእንቅልፏ ስትነቃ ከንጋቱ 12 ሰዓት ሆኖ ነበር። በሩን ገርበብ አድርጋ መብራቱን ሳታበራ ወጣች። ወዲያው ተደብቃ ቆየችና ለአጎቷ ሚስት ደወለች። ከደወለች በኋላ እንደገና ካለችበት ስፍራ ወጥታ ከከተማ ውጪ ወዳለ ቦታ ሄደች። እዚያ አድራ ነበር ወደ አባቷ ጋር ያዘገመችው። በመጨረሻ ላይ ግን በፖሊስ ቁጥጥር ስር ዋለች። የሻሸመኔ ሕዝብ ሰላማዊ ሰልፍ ወጣ። ይች ልጅ ብቻዋን ይህን ወንጀል መፈጸም አትችልም አለ። የሻሸመኔ ፖሊስ በበኩሉ ምርመራውን እያጣራው ነው ቢልም ሕዝቡ ግን በአፋጣኝ ፍትህ ማግኘት እንደሚፈልግና ወንጀል ፈጻሚዋን ተቀጣ ማየት እንደሚሻ ወተወተ። ሳጅን ኦሎ ታደሰ ጉዳዩን ፖሊስ በሚገባ እያጣራው መሆኑንና ይህች ልጅ ወንጀሉን ለብቻዋ የፈጸመችው መሆኑን ማረጋገጡን አስምረው ለሕዝቡ ተናገሩ። ሕዝቡ ግን ይህን ያህል ከባድ ወንጀል በዚች ልጅ ብቻ ይፈጸማል የሚል እምነት እንደሌለው ነበር ለፖሊስ የገለጸው። ምናልባት በተደራጀ ሁኔታ የተፈጸመ ወንጀል ይሆናል የሚል እምነት ነበር ሁሉም ጋር የነበረው። ወንጀል ፈጻሚዋ ከቤት ስትወጣ የሟቿን ሽቶ፣ ሞባይል ስልክና 50 ብር ሰርቃ ነበር የሄደችውና ይህንንም አምናለች። ወንጀሉን ከሌሊቱ 8 ሰዓት መፈጸሟንም አልካደችም ነበር። በምዕራብ አርሲ ከፍተኛ ፍርድ ቤት ዳኛ አቶ አሸናፊ ረጋሳ የሚመራው ችሎት የዚህችን ልጅ ጉዳይ ሲያይ ማስረጃውን ሲሰማ ቆየ። በዚያ ዞን ታሪክ ፈጣን በተባለ ሁኔታ ፍትህ ለመስጠት የወሰደበት ጊዜ 15 ቀናት ብቻ ነበር። የተፈጸመው ወንጀልና ልጅቱ ጥፋተኛ የተባለችበት የሕግ አንቀጽ እስከ ሞት ድረስ የሚያስፈርድ ቅጣት ስለነበርና 18 ዓመት ያልሞላው ሰው ደግሞ በኢትዮጵያ ሕግ መሠረት በሞት ስለማይቀጣ ዳኞቹ ተመጣጣኝ ነው ያሉትን ቅጣት አዘጋጅተው ታኅሳስ 9 ቀን 2005 ዓ.ም ችሎት ተሰየሙ። የከተማው ሕዝብና
ጋዜጠኞች በመሉት ችሎት ውስጥ ፍርዱ መሰማት ተጀመረ። ተከሳሽ ትግስት ላፒሶ የርሜልክ ጽኑ እስራት እንድትታሰር ተበየነባት። በዚህ ፍርድ መሰረት ትግስት ከወጣትነት እስከ እርጅና ድረስ ያለውን ህይወቷን በሙሉ በወህኒ ቤት ውስጥ ለማሳለፍ ግድ ይላታል። ፍርዱ ዘግይቷል ሲል የነበረው የሻሸመኔ ከተማ ህዝብ በሙሉ በተሰጠው ፍትህ ደስ ተሰኘ። በርግጥ የተፈጸመው ወንጀል ከባድ ቢሆንም የወንጀል ፈጻሚው አድሜ ከዚህ በላይ እንድትቀጣ ያደርጋትምና የንጉድ እንዲያይ ቀን የፈረደበት ባለቤቷ የሚያሳዝን ገጽታው ባዶ ቤት ለብቻው ይዞ መቀመጥ ግድ ሆኖበታል። እነዚያ ልጆቹና ያቺ ሚስቱ ከህይወቱ ብዙን አጉድሎበት ሄደዋል። አዘኑ አኮራምቶታል። መላው ህዝብም በዚህ ድርጊት ከአእምሮ የማይጠፋ አዘን ተጭኖበት ቁጭ ብሏል። ታሪኩን ያገኘነው አዲስ ጉዳይ መጽሔት በየካቲት ወር 2005 ዓ.ም ላይ ወንጀል ከሚለው አምዱ ስር ነው።